ከሌሊቱ 9 ሰዓት ሊሆን አካባቢ ድንገት በቤተ ክርስቲያኑ አካባቢ የተገኙት አባት ስለምን ማውቅ ተወዳለ ብለው የቀኝ እጃቸውን መዳፍ ወደኔ አዙረው የጣቶቻቸውን አንጓዎች ትርጉማቸው የማይታወቁ ቃላትን በመጥራት 40 ጊዜ ቆጠሯቸው። ሁሉንም ነገር ባውቅ በህሊናዬ ለሚመላለሱ ጥያቄዎች ምላሽ ባገኝላቸው እጅግ ደስ ይለኛል አልኳቸው። ምን ምን ጥያቄዎች በህሊና ይመላለሳሉ በማለት በትኩረት ለተወሰኑ ደቂቃዎች ተመለከቱኝ። እኔም አንደበቱ የተፈታለት ህፃን በልቡ ያለውን አውጥቶ እንደሚናገር በህሊናዬ ከዚህ በፊት እየተመላለሱ የሚሞግቱኝን ሐሳቦች ገልጬ እናገራቸው ጀመር። እኔ ለዚህ ዓለም እንግዳ ነኝ። ጥንት ስለነበረው የአባቶቼ ጥበብ ማወቅ ፈልጋለሁ። የጥበብ መሰረታቸው ምን እንደነበር፣ የታላላቅ የእጆቻቸው ስራዎች ምንጭ ከየት እንደነበር ማወቅና መረዳት በፍጹም ሻለው። ዘመን ተወልዶ ዘመን ሲተካ በእኔና በአባቶቼ ጥበብ መካከል የነበረው መሰረት ተናክቷል። ማደሪያው ለጠፋበት እንስሳ ስር እንደሌለው ተክል ሆኛለሁኝ። በውሃ ላይ ተንሳፎ የሚገኝ ቅጠል ንፋስ ወደ ነፈሰበት እንደሚሄድ እኔም የአጥፊዎቼን እግር ተከትዬ እጓዛለሁ። በአንድ በኩል ማፈሪያ ከሆነብኝ ማንነቴ ለመውጣት ስል ከፊቴ የቆሙትን ብርቶች እግር ተከትዬ መጓዝ እንሻለሁ። በሌላ በኩል የአባቶችን ቅጥር ትተህ ወዴት ትሄዳለህ እያለ ህሊናዬ ሲሞግተኝ ተመልሼ የአባቶቼ የጥበብ ምንጭ የት ይገኛል? ወደዚህ ጥበብ የሚወስደውን መንገድ ማን ይመራኛል ስል እጨነቃለሁ። ሰው ገዛ ጥረቱ የህይወቱን አቅጣጫ መምራት ስለማይቻለው ምንም ቢጨነቅ ምንም በገዛ ማስተዋሉ ቢተጋ ስፍራውን እንደማይለቅ እንደ ቤት መዝጊያ ከመሆን አያልፍም አልኳቸው። ልክ 9 ሰዓት ሲሆን የቤተ ክርስቲያኑ ደውል ተደወለ። እኔም ደውሉ ወደ ተደወለበት ዞሬ ስመለስ እኚህ ሽማግሌ በቦታው አልነበሩም። እለቱ ቅዳሜ የሳምንቱ የመጨረሻ ቀን ነው። 12 ሰዓት ገደማ ሲሆን ከጓደኛዬ ጋር በመሆን የሳምንቱ መጀመሪያ የሆነውን የሰንበት ቀን በቤተ ክርስቲያን አድረን ለመቀበል ከመንደራችን ባሻገር ወደሚገኘው ጥንታዊ ቤተ ክርስቲያን ሄድን። ይህ ጥንታዊ የሆነ ቤተ ክርስቲያን በአብርሃ ወአጽብሃ ዘመነ መንግስት እንደተመሰረተና በኋላ ላይ በ10ኛው መቶ ክፍለ ዘመን በደረሰበት ጉዳት ተሰውሮ ቆይቶ እንደገና በ18ኛው መቶ ክፍለ ዘመን አካባቢ ላይ በመጡ አንድ መነኩሴ ከተደበቀበት ስፍራ ወጥቶ አገልግሎት መስጠት እንደጀመረ የቤተ ክርስቲያኑን ታሪክ የሚያውቁት ታላላቅ አባቶች ይናገራሉ። በአሁኑ ወቅትም ቢሆን ከዚህ ቤተ ክርስቲያን ባሻገር ከሚገኘው ቅዱሳን መኖሪያና የኢትዮጵያ እምብርት ተብሎ ከሚጠራው ስፍራ በስውር ወደዚህ ስፍራ እየመጡ አንዳንድ መንፈሳዊ የሆኑ ተግባራትን እንደሚያከናውኑ የቤተ ክርስቲያኑን ሚስጥር የሚያውቁ አባቶች ደጋግመው ሲናገሩ ይሰማል። ይህ ቤተ ክርስቲያን እኛ ከምንኖርበት ቀይ በቅርብ ርቀት ላይ ይገኛል። እኛም ሰንበትና የበዓላት ዋዜማ በሆኑባቸው ቀናቶች ወደዚህ ቤተ ክርስቲያን በመሄድ ለአገልጋዮች ማረፊያ ተብሎ በተዘጋጀው ቤት እናድራለን። ሌሊት ካቆናት እንዲሁም አባቶች ማህሌት ለመቆም ከሌሊቱ 9 ሰዓት ወደ ቤተ ክርስቲያን ሲገቡ እኛም ከነርሱ ጋር በመግባት በቤተ ክርስቲያን ውስጥ የሚገኙትን ጥንታዊ መጽሐፍትን እናነባለን። በዚህ ዕለት ከጓደኛዬ ጋር ቤተ ክርስቲያን ስንደርስ ከክርስቲያኑ አገልጋይ ሆኑት ዲያቆናት ቀድመውን ከስፍራው ደርሰው አገኘናቸው። እንደተለመደው ሰላምታ ተለዋውጠን ወደ ማደሪያችን ቤት ገባን። እዚህ ክፍል ውስጥ ስናድር እኔ ብዙውን ጊዜ የምተኛው ከበሩ አካባቢ ስለሆነ በሆነ ምክንያት በሩ ሲከፈትም ይሁን ሲዘጋ ከሁሉም ቀድሜ እነቃለሁ። የዚህን ዕለት እንደተለመደው ሁላችንም ስፍራችንን ይዘን ተኝተን ሳለን ከሌሊቱ 9 ሰዓት መዳረሻ ላይ የክፍላችንን በር ማን እንደከፈተው ሳይታወቅ ወለል ብሎ ተከፈተ። በተከፈተው በር ወደ ውጪ ስመለከት በእድሜ እጅግ የገፉ ሽማግሌ ከቤተ ክርስቲያኗ የወንዶች መግቢያ በር አጠገብ የሚገኘውን እንጨት ተደግፈው ቆመው አየኋቸው። ነጭ ጺማም የባለጸግነታቸውን ከመናገር አልፎ ከደረታቸው በታች ይገኛል። በእጃቸው አንድ ትልቅ መጽሐፍ ይዘዋል። በመጀመሪያ ላይ ማህሌት ለመቆም የመጡ ምዕመን መስለውኝ ነበር። በኋላ ላይ ግን አላይ ሁኔታቸው ግራ የሚያጋባ ሆነብኝ።
ፊት ሰው በሲመለከቱኝ እኔም በመገረምና ግራ በተጋባ ስሜት ውስጥ ሆኜ ስመለከታቸው ትንሽ ጊዜ ከቆየም በኋላ የያዙትን ያንን ትልቅ መጽሐፍ ለእኔ ሙሉ በሙሉ ሊታይ በሚችል አቅጣጫ በእጃቸው ይዘው ምንም ሳይናገሩ በእርጋታ የመጀመሪያውን ገጽ ገልጠው አሳዩኝ። ትንሽ ቆይተው ቀጣዩን የመጽሐፍ ገጽ ገለጡልኝ። በመካከላችን የሚገኘው ርቀት ምንም እንኳ በግምት የ40 ሜትር ርቀት ያለው ቢሆንም የያዙት መጽሐፍ እጅግ ትልቅ ስለሆነ በመጽሐፍ ውስጥ የሚገኙት ጥንታዊ የሆኑ የቤተ ክርስቲያን ስዕሎች በመጠኑ ይታዩኛል። ነገር ግን ከስዕሎቹ ጋር የሚገኘውን ጽሑፍ ማንበብና ስለምን እንደተጻፈ ማወቅ አልተቻለኝም። ሽማግሌው የያዙትን መጽሐፍ በጥንቃቄና በእርጋታ መግለጣቸውን ቀጥለዋል። በእያንዳንዱ ገጽ ላይ ጥንታዊ የሚመስሉ የቤተ ክርስቲያን ስዕሎች የመጽሐፉን ዙሪያ እንደ ሐረግ ከበውት ይታያሉ። መጀመሪያ አካባቢ የተወሰኑትን ገጾች በትኩረት ስመለከታቸው ቆየው። ነገር ግን ይህ ክስተት በተመሳሳይ ሁኔታ ለተወሰኑ ጊዜያት በመቀጠሉ የመሰልቸት ስሜት ተሰማኝ። ምን ነው ሰለቸ? አሉኝ ሽማግሌው ስሜቴን የተረዱት የሚመስል ፈገግታ እያሳዩኝ። አይ ጽሑፉ ስለማይታየኝ መጽሐፉ ምን እንደሆነና ስለምን እንደተጻፈ አንብቤ ማወቅ ስላልቻልኩ አልኳቸው፣ ስሜቴን ስለተረዱት ደንግጬ። አዎን ትክክል ነህ። አሁን አንተ የምትገኝበት ስፍራ ከዚህ መጽሐፍ ስለሚርቅ በቀላሉ ልታነቡ አልቻልክም። ለማንኛውም ግን ጊዜው ደርሶ አንተ ይህንን መጽሐፍ አግኝተህ በውስጡ የሚገኘውን ጥበብ መርምረህ እስክትረዳው ድረስ እኔ ላስረዳህ ወደ አንተ መጥቻለሁ። የፈለግከውን ጠይቀኝ እመልስልሃለሁ፣ አሉ ሽማግሌው በተረጋጋ አንደበት። ሽማግሌው እንደዚህም ብለውኝ ዝም በማለቴ ስለምን ማወቅ ትወዳለህ ብለው በድጋሚ ጠየቁኝ። እኔም ሁሉንም ነገር ባውቅ በህሊናዬ ለሚመላለሱ ጥያቄዎች ምላሽ ባገኝላቸው እጅግ ደስ ይለኛል አልኳቸው። ምን ጥያቄዎች በህሊናህ ይመላለሳሉ? በማለት በትኩረት ለተወሰኑ ደቂቃዎች ተመለከቱኝ። እኔም እንዲህ ብያልኩ፣ እኔ ለዚህ ዓለም እንግዳ ነኝ። ጥንት ስለነበረው የአባቶቼ ጥበብ ማወቅ ፈልጋ መሰረታቸው ምን እንደነበር፣ የታላላቅ እጆቻቸው ስራዎች ምንጭ ከየት እንደነበሩ ማወቅና መረዳት እሻለሁ። ዘመን ተወልዶ ዘመን ሲተካ በእኔና በአባቶቼ ጥበብ መካከል የነበረው መሰረት ተናክቶብኛል። ማደሪያው እንደጠፋበት እንስሳ ስር እንደሌለው ተክል ሆኛለሁኝ። በውሃ ላይ ተንሳፎ የሚገኝ ቅጠል ንፋስ ወደ ነፈሰበት እንደሚሄድ እኔም የአጥፊዎቼን እግር ተከትዬ እጓዛለሁ። በአንድ በኩል ማፈሪያ ከሆነብኝ ማንነቴ ለመውጣት ስል ከፊቴ የቆሙትን ብርቶች እግር ተከትዬ መጓዝን እሻለሁ። በሌላ በኩል የአባቶችህን ቅጥር ትተህ ወዴት ትሄዳለህ እያለ ህሊናዬ ሲሞግተኝ ተመልሼ የአባቶቼ የጥበብ ምንጭ የት ይገኛል? ወደዚህ ጥበብ የሚወስደውን መንገድ ማን ይመራኛል ስል እጨነቃለሁ። ሰው በገዛ ጥረቱ የህይወቱን አቅጣጫ መምራት ስለማይቻለው ምንም ቢጨነቅ፣ ምንም በገዛ ማስተዋሉ ቢተጋ ስፍራውን እንደማይለቅ እንደ ቤት መዝጊያ ከመሆን አያልፍም አልኳቸው። ሽማግሌው ለትንሽ ጊዜ አሁንም በዝምታ ሲመለከቱኝ ቆይተው ሲያበቁ፣ እርግጥ ነው አንተ እንዳልከው ሰው በገዛ ጥረቱ የህይወቱን አቅጣጫ መምራት አይቻለውም። አጋዥ የሚሆነው የመንገዱን አቅጣጫ የሚመራው ረዳት ያስፈልገዋል። ከዚህ ባለፈም ሰው በወገኑ ሆኖ ተቀላቅሎ ሜዳ ተሰማርቶ እንደሚገኝ፣ ኋላም ቀኑ ሲመሽ ጌታው ቤት እንደሚገባ እንስሳ ነው። ስለዚህ ይህ በዚህ መሬት የምታየው ሰው ሁሉ ጌታና ኋላም የዚህን ዓለም ድካሙን ሲጨርስ የሚገባበት ታላቅ ቤት አለው። በአንድ በኩል ሽማግሌ የሚነግሩኝ እያደመጥኩ፣ በሌላ ልቤ ደግሞ እውነት ይህንን መጽሐፍ አግኝቼ ባነበብኩት ግን ያለበትን ስፍራ ማን ያሳየኛል? መገኛውንስ ልጠይቃቸው ይሆን እያልኩ ከራሴ ጋር ስሟገት፣ ሽማግሌው የህሊናዬ ሐሳብ ስለገባቸው ማን ያስተምረኛል? የዚህን መጽሐፍ መገኛ ስፍራስ ማን ያሳየኛል? ብለህ ከእንግዲህ መጨነቅ የለብህም። ስለአንተ የሚያስቡትም ሆነ መንገድህን የሚመሩ ቤተሰቦች ናቸው አሉኝ። እኔም ግራ በተጋባ ስሜት ውስጥ ሆኜ የትኞቹ ቤተሰቦቼ ብዬ ጠየኳቸው። የዛሬን ቀን አንድ ብለህ ቆጥረህ ሰባተኛው ዓመት ሰባተኛው ቀን ላይ ስትደርስ ወደ ታላቁ ቅዱስ ሩፋኤል ቤተ ክርስቲያን ሂድ ብለው ተናገሩኝ። ቀጥለውም
ለጊዜው እኔ ይህንን ላሳስብህ ነው ተልኬ መጣሁት። ከዚህ ወዲህ ስላለው ሕይወትህ እንድነግርህ አልተላኩም አሉና ወደ ምስራቅ አቅጣጫ ተመለከቱ። በዚህ ሰዓት 9 ሰዓት መሆኑን የሚያበስረን ደውል ተደወለ። ደውሉ ወደ ተደወለበት ዙሬ ስመለስ እኚህ ሽማግሌ በቦታቸው ላይ አልነበሩም። የዚህን ዕለት ከቅዳሴ በኋላ የሚሰጠውን ትቼ ወደ ቤት በሚሄድበት ሰዓት ሰባተኛውን የምትደርስበትን ቀን እየናፈኩ በጉጉት ተጓዝኩኝ። ለዛሬ አበቃን።